የተከበራችሁ የሰይፉ ኢቢኤስ ተመልካቾች የበዓል ዋዜማ ልዩ መዝናኛ ዝግጅታችን እንደቀጠለ ነው። ወደ ቀጣዩ እንግዳይ አልፋለሁ። ሙሽራ አርቲስት አለን ዛሬ። በሰው ለሰውና በዋዜማ ድራማዎቹ እናቃታለን። ከዛ ውጪ ደግሞ ከሰርጓ ቀንሳ የተቸገሩትን በማሰቧም እስኪ ልጋብዛት ላውራት ብያለሁ። ሞቅ አርጋጅ ተቀበሏት። ብስራት ደመቹ። ብስራት ወደ ምድረቁ እያለን እንግዲህ ሰላም ነው ወይ? እግዚአብሔር ይመስገን። እንዴት ነህ? ሙሽሪት ሙሽሪት እንዴት ነሽ? ምስራት ደህና ነኝ እግዚአብሔር ይመስገን። ሙሽራ ሰነበት። ሙሽራነት ምን ይመስላል? እንግዲህ ለሙሽራነት ዝግጅት በጣም ደስ ይላል። በየአመቱ የሚደረግ ነገር ቢሆን ሁላ ያስብላል። የሚያምር ነገር ነው። ፍቅር አይደል? ደስ የሚል ነገር ነው። እንዴት ነው ለኪነ ጥበብ ዓለም የገባሽው? መጀመሪያ ሰው ለሰው ነው ድራማሽ? ሰው ለሰው ነው። ከዛ በፊት ጎንደር ዩኒቨርሲቲ ተማሪ ነበርሽ? ጎንደር ዩኒቨርሲቲ በቢዝነስ ማኔጅመንት ነው ግራጁዌት ያደረኩት። ግን በተማርሽበት ሰራሽ? ተወሰነ ጊዜ ባንክ ባለሙያ ሆኜ ሰርቻለሁኝ። ባንክ ውስጥ መጀመሪያ አካውንታንት ነበርኩኝ፣ ወዲያውኑ አይቢዲ ኦፊሰር ሆንኩኝ። ከዛ በኋላ ወደዚህ ሙያ መጣሁ። ቀጥታ ከባንክ ወጥቼ ወደ ሰው ለሰው ነው የገባሁት። እንደውም ስለዚህ ከዛ ቀጥታ ወደ አርቱ መጣሽ ማለት ነው? ወዲያውኑ ንግድም ጀመርኩኝ። አሁንም ነጋዴ ነሽ? ክቡራትና ክቡራን፣ ወደ 70 ሰራተኞች በስሩ አሉ። 71 ምንም ችግር የለም። ተቀላቅዬ ማለት ነው። አሁን ካሁን በፊት አግብተሽ ነበር? አንድ ሴት ልጅም አለሽ? አሁን እስኪ ስለ ባልሽ ንገሪኝ። ባለቤቴ አድማሱ ሽፈራው ይባላል። በዚህ በኪነ ጥበብ ሙያ ውስጥ አይደለም ያለው፣ የፕሮፌሽናል ስራ ነው የሚሰራው። ሁለታችንም ከዚህ በፊት ህይወትን ሞክረ ነው ትዳር መስርተን፣ እሱ አንድ ልጅ እኔ አንድ ልጅ ወልደን ሳይሳካልን ቀርቶ እንግዲህ ከዛ ህይወት ወጥተን ከኖርም በኋላ ደግሞ ያው ሰው ይሆንልኛል ብሎ ህይወትን ይሞክራል፣ ሪሌሽንሽፕ ይሞክራል፣ ትዳር ይሞክራል። ሳይሳካ ሲቀር ደግሞ ትቆይና በመጨረሻ ደግሞ እግዚአብሔር ፈቀደና ወደዚህኛው ትዳር መጣን። ሁለታችንም እሱ የ14 ዓመት ወንድ ልጅ እኔ የ12 ዓመት ሴት ልጅ ይዘን የተገናኘ ነው። በዚህ በትዳራችን ውስጥ እንግዲህ እኛ ሁለታችን ብቻ አይደለም ወደ ትዳር የመጣ ነው፣ ቤተሰብ ይዘን የመጣ ነው። ቤተሰብ ይዘን ስንመጣ እኔ እግዚአብሔር በባል ብቻ አይደለም የባረከኝ፣ በወንድ ልጅም ባርኮኛል። እሱም እንደዛው በሚስት ብቻ አይደለሁም ለሱ ሴት ልጅም አለው። ስለዚህ ሁለታችን ብቻ ሳይሆን ትዳር የመሰረት ነው። በጣም እድለኞች ነን፣ እግዚአብሔር ባርኮናል። ስለዚህ የቤተሰባችን አባል ቁጥር አራት ሆነን የጀመር ነው እና በፊት ከትዳር በፊት እንግዲህ የሴት ልጅ እናት ብቻ ነበርኩኝ። አሁን ደግሞ ባለትዳርና የወንድ ልጅም እናት ሆኛለሁ ማለት ነው። በዚህ ፎቶ ላይ ላሳይሽ፣ ልጅሽ ነች ከፊት ያለችው? እንደውም ቀኑን ያዙ ደስ ብሏታል በአንቺ ማግባትና የእናቴን የጋብቻ የእናቴና የአባቴን የጋብቻ ቀን እዩ እያለች ነው። አሁን ሰርግ አለ፣ መልስ የለም። መልስ ፎቶ ብቻ ነው የመልሱ ገንዘብ የተቸገሩትን ለመርዳት የሚባል ነገር ሰማሁ። እውነት ውሸት? እውነት ነው። መልስ በፎቶ ደስ አይለም። በቃ እንዴ ሰርግ ላይ የበላው ሰውዬ ሰርግ ላይ በላ እንደገና መልስ ላይ የሚመጣበት አጋጣሚ አለ አሁን በየቦታው። እርግጥ ያው መብላት መጫወቱ ምናምን ደስ ይላል፣ ግን የሰርግ አጠቃላይ ባህላችንን ስናየው ሰርግ አለ፣ ከዛ ደግሞ መልስ አለ፣ ከዛ ቅልቅል አለ፣ ከዛ ደግሞ ያው ስጋውም እያለቀ ሲሄድ ወደ ቅቅል ነገር ይሄዳል። ይሄ የተደጋገመውን ነገር ማቆም በቃ አንድ ሰርግ ነው ያለው፣ እዛ ላይ ደስታውን መጨረስ። ከዛ ውጭ ያለውን ያው የተደጋገመው ሰው መጥቶ ከሚደሰት ያን ገንዘብ ደግሞ ለተቸገሩት ብናስ በጣም ጥሩ ነው የሚል ነገር አለ እና የብስራት ስታይል ብየዋለሁ እኔ በነገር ቴንክ ዩ። ቅልቅል በፎቶ ቤት ነው መልስ በፎቶ አይባል። አሁን በጊዜ ሂደት የቀሩ ነገሮች አሉ። ለምሳሌ አሁን ጥሎሽ የለም አንቺ ሰርግ ላይ አይደል? ጥሎሽ ለነገሩ ቀርቷል። አዎ እስኪ አባት እናት ትንሽ እኮ ይከብዳል አይደለ? በፊት ጊዜ አስታውሳለሁ አባት እናት ምናምን ተደርድሮ ይሄው ፓንት ወጥቶ ይሄ ፓንቷ ነው
ይሄ ጡት መያዣዋ ነው። ይሄ አንዳንዴ ይሄ ልብሱና ጫማውን ራሱ ተከራይተው የሚወስዱ ሰዎች አሉ። ያው ደንቡ ተብሎ ማለት ነው። እኔም ማስታወሰው ግን አንዴ ይሄ እሁድ ቀን ስፖርት ስትሰራ የምታደርገው ቱታ ነው አለ ሚዜው። ከዛ አባትየው አዩ፣ አንዳንድ አባቶች አሉ ሲሆን እንደዚህ አሉ፣ ጫማው የት አለ ታዲያ? ቱታው አለ ጫማውስ አሉ። ከዛ ሲያዩ ለካ ጫማ ረስተው ነው የመጡት። አንደኛው ከመሃል ግን ያፈቀላጤ አለ አይደለ? ክቡር ጌታዬ ሆይ፣ ያው እንደሚታወቀው ልጆ የአበበ ቢቂላ አዝናቂ ነች እና በባዶ እግሯ እንድትሮጥ ነው። በባዶ እግሯ አዝናቂ ሆነቻ። ስም ታሪክ ሰርቷል፣ ልጃችን ነው። ሄልሶም ልጅ ደግሞ እንደዚህ የሚሉ ሚዜዎች ሁሉ የሚፈተኑበት ሁኔታ አለ እና ይሄ ነገር ሁሉ ቀርቶ አሁን ሰርግ ነው አለም ነው። እሺ አንዱ ይሁን ግን አብሮ ተያያዥ ነገሩ ግን በጎን ላሉ ለችግረኞች ልክ እንደዚሁ ፈሰስ ቢደረግ ለዛም ቤት መስራት ነው ብዬ አስባለሁ። እውነት ነው፣ ሁልጊዜ መረዳዳት ግዴታ ነው። ግን ሰዎችን መርዳት ከፈለግን ግዴታ አደባባይ አንወጣም ብለን ስላመንን ነው ከባለቤቴ ጋር እነዚህን የመሳሰሉት ፕሮግራሞችን ከምናደርግ ወደ እርዳታ እንውሰደው ብለን ራሳችን ባመንበት መንገድ እንግዲህ ረድተናል። ይሄን ያ ነው ማለት አዎ፣ እርዳታው ጥሩ ነው። ጎን ለጎን ደግሞ እንዳልሽው ደግሞ የስራ እድል መፍጠሩ ሁሌ እጅ ጠባቂ እንዳይሆን ሰርቶ እንዲበላ ማለት አሳውን ከምንሰጠው አሳው እንዴት አጥምዶ እንደሚበላ ብንነግረው የሚል አባባል አለ። ከዛ አንጻር አንቻው በሁለቱም አመሰግንሻለሁ። ላልቻለው አቅም ለሌለው የእርዳታውም ዝግጅት አለ። ለከሰባ በላይ ሰራተኞች ደግሞ ስራ መፍጠሩን በራሱ አስደሳች ነው። ለዚህ ነው እንግዲህ ዛሬ የጋበዝኩሽ። ሰርግሽ ላንቺ ብቻ አይደለም፣ ሰሞኑን ለምትጋቡ በአጠቃላይ ሰርግ ክቡር ነው እና መልካም ጋብቻ ይላል ሴቶ ደይደስ። እንኳን ተጋባችሁ፣ ተጋቡ። አሁን ጥምቀት ላይ ነው። ጥምቀት ላይ በባህሪው ደግሞ ሎሚ ይወረወራል እና እኔ ስሰማ የዛሬ ዓመት ሎሚ ወርውሮ ነው ያገኛት። እውነት ነው ብስሬ? አዎ፣ ዶሚው እንዳያመልጠኝ ደስ ይበል ይቀል እኔ ነኝ እዚህ ጋር ወርውሮብኝ። እንዴት ተዋወቃችሁ ከባልሽ ጋር? ትውውቃችን በሰው ነው። ሰው ነው ያስተዋወቀን። ሰው ነው ሰው ለሰው ሰው የምናውቀው ሰው በጋራ የሚያውቀን ጓደኛ ሰው ለሰው ማድሮ የተሰራ ነው። አየሽ ግን ርዕሱ ለትዳርሽም በጀ እኮ ሰው እኮ ለሰው። አዎ፣ በነገራችን ላይ ሰው ለሰው ላይ እኔ በጣም ብዙ ነገር ተጠቅሜ ነው የወጣሁት። የዚህ እና የካሜራ ልዩነት አላቅም ነበር። ወደ ሙያው ስመጣ ምንም እውቀቱ አልነበረኝ። በጣም ብዙ የተማርኩበት ቦታ ነው ሰው ለሰው። ስለዚህ ሰው አመጣና ይሄ ሰው ለባል ይሆናል አለሽ ወይንስ ተዋውቁና ተያይዋለሽ? እነሱ ሲያስተዋውቁን ለዚሁ ይመስለኛል ያስተዋወቁን። ያንቺንም ስሜት ያውቃሉ፣ እሱም ያለበትን ስሜት ያውቃሉ። አንድ አይነት ገጽ ላይ ነው ያላችሁትና እስኪ ተያዩ ነው። እንደዚ አይነት ስሜት ነው ያስተዋወቁ። ይገርማል ግን ሰው ለሰው መድኃኒቱ ነው የሚባለው አባባል ልክ ነው ማለት ነው። እውነት ነው። ከዛ በኋላ አሜሪካን ሀገር ነው የተገናኘ ነው። በቃ በጣም ቶሎ ነው የተግባባ ነው። የመጀመሪያ ባለችም ከአሜሪካ የመጣ ነው። አሁንም ከአሜሪካ ነው። ድል ፈንታይ ነው ከአሜሪካ። በጣም ይገርማል። ስለዚህ አሁን አንቺ ወደ አሜሪካ ትሄጃለሽ ወይስ ወንድማችን ወደዚህ መጥቶ ይኖራል? ምክንያቱም ርቀት አለ እኮ በሁለቱ ሀገራት ማለት። እንዳልኩ ልጆች አሉ። ስለዚህ ፕራዮሪቲ የምንሰጠው ለልጆቻችን ነው። ትልቁ ልጃችን የሚኖረው አሜሪካን ሀገር ነው፣ ትንሿ ደግሞ እዚህ ናት። ስለዚህ አመቻችተን ነው የምንኖረው። ሀሳብ ልስጥ እንዴ? መሀል ዱባይ ላይ እሱም ምንጣ እንች ምንድን ነው የምናደርገው? ትንሿ እዛ የምትማርበት ባላንስ እያደረግን የምንሄድበትን መስመር አድርገ ነው እንግዲህ። አሁን ሰርግ አለን እንጂ ከተጋባን አንድ አመት ሆኖናል። ከአንድ አመት በላይ አብራችሁ አልነበራችሁ ማለት ነው? አዎ፣ አዎ። ብዙ ጊዜ እዚህ እየመጣ እኛም እየሄድን ነው፣ ባላንስ እያደረግን ነው የምንኖረው። እንግዲህ በዛ መንገድ ነው የምናስተካክለው። ልጆች ስንል ዋጋ እንከፍለን። ደስ ብሎኛል። እንግዲህ ብስራት ስራ በፈጠራው በስራ ፈጠራው አለሽ፣ በፊልም ተውኔቱ በኪነ ጥበቡ አለም አለሽ፣ ከዛ ውጪ በመልካም ስራዎች አሉ። ያው እንግዲህ እኔም በማውቀው በመልካም ሰብእናም ነው ሰርግሽ የአብርሃምና የሳራ እንዲሆን እመኛለሁ። እዚህም የጋበዝኩሽ አንድም ለዛ ነው። የበዓል ዋዜማ ላይ ነው ያለ ነው እና ከወዲሁ ለመላው ሁሉም ጠርተሽ የምትዘልቀው አይመስለኝም እና በዚህ አጋጣሚ ላልጠሯችሁም ለጠሯችሁም ብለሽ
በጣም ይቅርታ። ይከብዳል አይደል ሰው መጥራት? በጣም ይከብዳል። ያው ሁሉም ሰው ይወድሃል ያከብርሃል እና ደስታችን ተካፋይ መሆን ይፈልጋል። የሚወደን የሚያከብረን ከኛ ጋር ከዚህ በፊትም እኛ አብረናቸው ብዙ ነገር ያሳለፍን ብዙ ሰዎች አሉና ሁሉንም ጠርተን አንዘልቀውም። ነገር ግን ላልጠራናቸው ይቅርታ እንላለን። ለጠራናቸው ደግሞ እንግዲህ ጥሩ ጊዜ ይኖረናል ብለን እንገምታለን። ያው እንግዲህ መልካም ጋብቻ ብያለሁ መስለኝ። በጣም ከልብ አመሰግናለሁ። እሺ፣ እግዚአብሔር ይባርክሽ። እግዚአብሔር ያክብርልኝ። አሜን አሜን። አመሰግናለሁ። እሺ፣ ቻው።